ወንድ ማንዋር ደግሞ እንደዚሁ የፈርስት ሂጅራ ለጠቅላይ ሚኒስትሩ የጻፈውን ደብዳቤ ያነብላችኋል። ለክቡር አምባሳደሩም እናስረክባለን። بسم الله الرحمن الرحيم جانواري 5 2019 تحساس 26 كان 2012 أمت لدت كفرس إجرا فاونديشن لتكبرو دكتر أبي أحمد علي يإفيدري تقلاي منستر يتقلاي منستر صفات بيت أديس أبابا إثيوبيا قدعو تقاومون سلام أقلت እኛ ስማችን ከዚህ ደብዳቤ ጋር አባሪ የተደረገ በአሜሪካ የምንኖር ኢትዮጵያውያንና ትውልድ ኢትዮጵያውያን እንዲሁም የእስልምና ተቋማት የሃይማኖት አባቶችና የእስልምና እምነት ተከታዮች ባንድ ድምጽ ባሳለፍነው ሳምንት በሞጣ ከተማ የተከሰተው የአራት መስጂዶች የቃጠሎ አደጋና ከ347 በላይ በሚደርሱ የሙስሊም ንግድ ቤቶች ላይ የተደረገው ዝርፊያ እጅግ እንዳሳዘነንና በጣም እንዳስቆጣን በአክብሮት ለመግለጽ እንሻለን። የጥፋት መንጋዎች የዘረፉትን የንግድ ቤቶች አውድመው የእምነት ተቋማችንን አቃጣጥለው እንደ ደመራ እሳት ከበው ያደረጉት ጭፈራ ለሙስሊሙ ወገኖቻቸውና ለእስልምና ሃይማኖት ያላቸውን ከፍተኛ ጥላቻ ፍንትው አድርጎ ያሳያል። የአማራ ክልል መንግስትና የሞጣ ከተማ አስተዳደር እሳቱን ለማጥፋትም ሆነ ጭፈራውን ለማስቆም ባለመፈለጋቸውና ምንም አይነት እንቅስቃሴ ባለማድረጋቸው በጥርጣሬ አይን እንድናያቸው እናም በተዘዋዋሪ ወንጀልኙ ተባባሪ ናቸው እንላለን። ይህን የመሰለ ከክልል አልፎ የሀገራችን አንድነት አደጋ ላይ የሚጥል ተግባር ሲፈጸም የአማራ ክልል ሚዲያም ሆነ አገር አቀፍ ተቋማት ዜናውን በወቅቱና በአግባቡ አለመዘገባቸው ኃላፊነት የጎደለው ወደ አንድ ወገን ያደላ አሰራር እንደሚከተሉና ከታማኝነት የራቁ መሆናቸውንም ብሎም የሙያቸውን ግዴታ አልተወጡም ብለን እናምናለን። ከሞጣ ከተማ አደጋ በፊት በአማራ ክልል ብቻ ከ20 የሚበልጡ መስጂዶች በጽንፈኞች ተቃጥለዋል። የተከሰተውን አደጋ ለመከላከልና አገራችን ወደ ባሰልቂት እንዳትወርድ የኢትዮጵያ እስልምና ጉዳዮች ጠቅላይ ሚኒስትር ቤት ያቀረበውን የሚከተሉትን 5 ጥያቄዎች የኢትዮጵያ መንግስት ባስቸኳይ ግልጽ የሆነ የማያዳግም መልስ እንዲሰጥ እናስገነዝባለን። አንደኛ፣ የችግሩን መንስኤና የደረሰውን ጉዳት ለማጣራት ለተቋቋመው ኮሚቴ አስፈላጊውን ድጋፍ እንዲያደርግ። ሁለተኛ፣ ይህንን ወንጀል ከመፈጸም በተጨማሪ ከባህልና ልምዳችን ውጪ በሆነ መንገድ የእምነት ተቋማትን አቃጥለው ፉከራና ጭፈራ ሲያሰሙ የነበሩ ግለሰቦችና አካላትን በአስቸኳይ በመያዝ ተገቢውን ፍርድ እንዲያገኙ እንዲያደርግ። ሶስተኛ፣ የንብረትም ሆነ ሌላ ጉዳት ለደረሰባቸው ግለሰቦችና ድርጅቶች ተገቢውን ካሳ እንዲሰጥና ይቅርታ እንዲጠይቅ። አራተኛ፣ የተቃጠሉ መስጂዶችን በአፋጣኝ በማስገንባት የዘወትር አገልግሎታቸውን እንዲሰጡ እንዲያደርግ። አምስተኛ፣ በአጠቃላይ በክልሉ የሚገኙ ሙስሊሞች ያለባቸውን ችግር የሚያጣራና የሚፈታ ኮሚቴ በአጭር ጊዜ ተቋቁሞ ወደ ተግባር እንዲገባ እንዲያደርግ በአክብሮት እንጠይቃለን። ከክብር ሰላምታ ጋር የፈርስ ሂጅራ ፋውንዴሽን ዋሽንግተን ዲሲ አስተባባሪ ድርጅት። የተባባሪ ድርጅቶች ዝርዝር፦ አንደኛ፣ የኦሮሞ ሙስሊም ፋውንዴሽን ዋሽንግተን ዲሲ። ሁለተኛ፣ ቶፊክ ኢስላሚክ ሴንተር ሚኒሶታ ሚኒያፖሊስ። ሶስተኛ፣ ተውሂድ ኢስላሚክ ሴንተር ሚኒሶታ ሚኒያፖሊስ። አራተኛ፣ ቢላል ኦሮሞ ዳዕዋ ሴንተር ሚኒሶታ ሚኒያፖሊስ። አምስተኛ፣ አልሁዳ ኢስላሚክ ሴንተር ኮሎምበስ ኦሃዮ። ስድስተኛ፣ መስጂድ አልራህማን ሴንተር ሲያትል ዋሽንግተን። ሰባተኛ፣ ዳሩል ኢማን ኢትዮ ሙስሊም ሴንተር ላስ ቬጋስ ኔቫዳ። ስምንተኛ፣ መስጂድ ተውባ ኢስላሚክ ሴንተር ፊኒክስ አሪዞና። ዘጠነኛ፣ አልአሚን ኢትዮ ሙስሊም ሴንተር ሂውስተን ቴክሳስ። አስረኛ፣ የኢትዮጵያ ሙስሊሞች ማህበር ዴንቨር ኮሎራዶ ነው። ሰንበት